ብላክ መንዴ ይባላል አለ ለምን እንደተባለ እስካሁን አይገባኝም እኔ ከሀይስኩል ጀምሮ ሰኞን በጣም ነው የምወደው ለምንድን ነው ቅዳሜና አርፌ ነው መጣው ከትምህርትም በሉ ከስራም ብሬክ አርጌ ነው መጣው ካምፓኒን የሚይዘው የምንፈጥረው ካልቸር ነው እንጂ ደሞ ስለከፍል ነው አደለ ተቀጥሮም ቢዝነስ መስራት ይቻላል ሰርቆ አደለም ተቀጥሮም መስራት ይቻላል ድርጅቱ እየሰረቁ ሳይሆን ተቀጥሮ መስራት ቢዝነስ ይቻላል እዚህ ሀገር ደግሞ አባትና ልጅ እየመሩ አባት ዱባይ ሄዶ ሲመለስ ኢንፎርሜሽን ምንም አይኖረው ነገር ግን ልጅ ከሌከሌኮ ነዳጅ ሰርቆ አገኘት ብሎ ዱባ ይደውሎ ይነግረዋል እኔ ሳስነጥስ ከሆላንድ ይደውሉልኛል ቪስ ነው ኢንፎርሜሽን የሚለዋወጡት ድርጅት ውስጥ ያለውን ፓተር በረን ብታየው ጥሩ ነው ሳንጉ ሜኔንኮኒ ኮሎሪክና ፍላግማ በሚል ያለው ኮሎሪክና ሳንጉ ያላቸው ባህር ያላቸው ሰዎች ኤክስትሮቨርት ናቸው ፍላግማና ደግሞ ሜኔንኮኒ ያሏቸው ሰዎች ደግሞ ኢንትሮቨርት ናቸው እና ኮሎሪክ ታስኮረንትር ናቸው ሰውኛ አደሉ ማለት ነው ፍላግማና ሳንጉ ደግሞ ሰውኛ ናቸው ይህንን ባይዘ ላለፉት ሰባት ዓመት ነው የሰራውበትና ኢት ወዝ ፐርፌክት ለብዙ ሪሌሽንሽፕ ማለት ነው ቢዝነስ ለምንድን ነው አበሾች ማይሰሩት መጀመሪያ ይስማማሉ ከዛ በኋላ ይጣላሉ ሌሎቹ ደግሞ መጀመሪያ ይጣሉ በኋላ ይስማማሉ ሲል ነበር ና እኔም አንድ ጊዜ እንዲ ነገር ገጠመኝና ለምንድን ነው ብየሳስብ የመጣልኝ ሀሳብ ነበረ ና ለምንድን ነው በጋራ መብላት እንችላለን በጋራ መስራት አንችልም ስለዚህ ምናልባት በጋራ መብላታችን ነው በጋራ እንዳንሰራ ያደረገን ለምን ሲባል እንደ አብዛኛው ኢትዮጵያዊ ሲባል ሰምተናል አይደል እንዴት ያደ አርቲስቶች ሲጠየቁ እንደ አብዛኛው ኢትዮጵያዊ ማለት ኢትዮጵያን ዳሃነን ማለት ነው አይደል ብዙ ኢትዮጵያዊ እንደዛ ነው እና ሊሚትድ ከሆነ ሪሶርስ እናታችን በትሪ ታቀርብልናለች በትሪ ተሻምተን እንበላለን ስለዚህ ተሻምተን መብላት ቆንጆ ስም ስንሰጠው ፍቅር አለ ግን ተነጣጥቀን ነው የእኛ አይደንቲቲ ውስጥ የኛ ፓራዳይም ውስጥ ሊሚትድ ስለሆነ ሪሶርሱ ተነጣጥቀን መብላትን በስም ሸወድ ነው ፍቅር አለ ከዛ በኋላ ወደ ቢዝነስ መጣ ዞር ሲል ንጥቅ እናደርጋለን ታች መንጠቅ የለምድ ነው ማለት ነው እና በጋራ ለምን ሲባል ሪሶርሱ ትንሽ እንደሆነ ስለሚገባ ሪሶርሱ በጣም ትን እኔ ለምንመሰላችሁ እንደዚህ ያልኩት ልጅ ሆነን ድንች ወድ ነበር ነ እና እህቴ በሁለት ዓመት ብትበልጠኝ እራት ነበር የሚበላው መብራቱን አጠፋችው መብራቱ ሲጠፋ መብላት አቆም ድንቹ ለቃቅማ መብራት ሲመጣ ድንች የለም አልቅሽ ያውቃሉ ልጆ በላቸው እና ስኬርሲቲ ካለ ይሄ ነገር መምጣቱ ተፈጥሯዊ ነው የሚሆነው ለማለት ነው ኤርሚዬ ባከ ድርጅቶች ውስጥ ኮሚኒኬሽን የምናደረገው በሁለት መንገድ ነው አንደኛው በሪፖርት በለመድ ነው ሪፖርት ስንል ቢሮ ውስጥ ያላችሁ ሰዎች አንደርስታን ሁለተኛው ደግሞ ካልቸር ነው ዋናው መታየት ያለበት ምንድን ነው ሪፖርት ስንል ወራይ ሪፖርት የቀን ሪፖርት በስልክም ምናምን ያ ዋናው ግን መሆን ያለበት ሪፖርት ነፍስ የለው ካልቸር ግን ነፍስ አለው ማለት ስሜታዊ ነው ስለዚህ እኛ አሁን የምንሰራበት ለምሳሌ ትላልቅ ድርጅቶች ውስጥ የምሰሩ ሰዎች ካምፓኒዎች ውስጥ ምን አይነት ካልቸር አለ ቨሪ ሴንስቲቭ ካልቸር አንድ ድርጅት ካልቸር ከሌለው ሰራተኛው አለ ግን የለም። ሪፖርት ግን ነፍስ ስለሌለው እንጽፋለን ሪፖርት እናቀርባለን ፕሮፐር ድረስ አይድረስ አናቀ ኮሚኒኬት የምናደርገው በሪፖርት ከሆነ ግን ሰዎች ኮሚኒኬት ማድረግ ያለባቸው በካልቸር ነው የሶስት ከምኒዎችን ኤክስፒሪን ሼር አላርጋቸው ካልቸር ታስክ ኦረንትድ አለ ከእንደገና ደግሞ ሪስፖንሲቢሊቲ ኦር ቢሎንግ ማለት ምንድነው ብዙ ቴዎሪዎችን ኢንተርኔት ላይ ያሉ ብናይ ብዙ አይነት የኢምፕሎይ ካልቸር ይሰጡናል ግን መሬት ላይ ያሉ ለኢትዮጵያ የሚሆነው የትኛው ነው ታስክ ማለት ለምሳሌ ሼር ኢትዮጵያን ብንሄድ አለቃ አደለም የሚያዛቸው ስራቸው ነው የሚያዛቸው ለምሳሌ አንድ አበባ ቀጥፋ የምታደርግ አለቃዋ ኖረ አልኖረ ደንተዋ ነው ኮዳላት አላት በሰራችሁ ቁጥር ልክ ነው የሚከፈላት ስለዚህ ኮምፒት የምታደረገው አጠገቧ ካለች ወይም አበባ ውስጥ ጨረሽብኝ ነው የምትለው ስራውን ጨረሽብኝ ነው የምትለው ስለዚህ ዲያር ታስክ ኦረንትድ በሰሩት ልክ ነው የሚከፈላቸው ከግሪን ሰአውሶችም ሲያመጡ እያንዳንዱ ሰው ፒስ ሬት ነው ይከፈለዋል ስለዚህ ኮሚኒኬሽናቸው ኢምፕሎይ የድርጅት ካልቸር አላቸው ሼር ኢትዮጵያ ብትሄዱ ቅዳሜ ሶስት ሰዓት ቦርድ ሚቲንግ አለ ኤቭሪዴይ ደይ ምንም ኮሚኒኬት አያደረጉም ዳት ዝ ዴር ካልቸር ስራ የሚገባው አንድ ሰዓት ነው ካልቸር ካልገባች ከማንም ሰው ጓኮሚ ብሯ ላይ ፍርዳ ነው የምታረገው አንድ ይሄ አለ ትክክል ነው ትክክል አይደለም ሌላ ቦክስ ነው ግን ካልቸር ቢሎንግንግነስ ነው ፋሚሊ ቦንድ አላቸው ለምሳሌ እኔ ስወልድ መት ይጠይቁኛል የሚጠይቁኝ ያለቃይ ሚስት ሁሉ ትመጣለች ወይም እህት ሁሉ ትመጣለች እነዚህ አሁን እነዚህ የምላችሁ ሰዎች ያልተማሩ ሰዎች ናቸው ግን ድርጅት እንዴት እንደሚመራ በረንብ ያውቃሉ ስለዚህ የፋሚሊ ቦንድ ነው ያላቸው ሰራተኞቹ አለቃ አይፈልጉም በምንድን የታሰሩት ቦነስ አላቸው ከእንደገና ደግሞ ብዙ ያገለገለና ጎበዝ የሆነ ሼርሆልደር ይሆናል የድርጅቱ ስለዚህ አለቃው ጎበዝ ሆነ አልሆነ ለሱ ደንታው ነው ፐርፎርማንስ ኢቫሉሽን ፕሮፐርሊ ይደረጋል አንድ ሰው ወለደ ከተባለ እኔ እታች ወርጄ ከላይ ያለ ነው ሶስት ነን እታች ወርጄ ገጠር ውስጥም ቢሆን ሄጅ ጠይቃለሁ ግዴታዊ ነው ት ስ ር ካልቸር እኩል ማለት ነው ለምሳሌ ሲምፕክ አንድ ሰው ሲወልድ አስ ብር ይሰጠዋል አለቀ ጽዳት ይሁን ማኔጀር ይሁን እኩል ነው ደሞዙ 300 ብር የሚሆን አ ብር ይሰጠዋል ደሞዙ 500 ብር የሚሆን አ ብር ይሰጠዋል ካልቸር ልክ እንደዚህ አይነት ካልቸር ሌላው ደግሞ አንድ የፈጠርኩት ምንድ ነው ብላክ መንደ ይባላል አለ ለምን እንደተባለ እስካሁን አይገባኝም ለምንድ ነው ማለት ብዙ ሰው እንዲያሳምነኝ ጠይቄ ያለው ግን አላሳመነኝም ለምንድ ነው ብላክ የሚባለው እንደውም ጥሩ ነው እኮ እስከ ሰኞ እስከ አርብ ደክሞች ነበረ ሪፍሬሽ አድረግሽ አዲስ ጭንቅላት ያለሽ ጥሩ ነው እኮ ሰኞ እኔ ከሀይስኩል ጀምሮ መንደይን በጣም ነው የምወደው በጣም ነው የምወደው ኦፍ ኦድ ነኝ አቃለው ግን ሰኞን በጣም ነው የምወደው የምወደው ለምንድነው ቅዳሜና ወድ አርፌ ነው የመጣው? ከትምህርትም በሉ ከስራም ብሬክ አድርጌ ነው የመጣው ኦፍኮርስ ብዙ በዓለም ላይ ያሉ ሰዎች የተለያዩ ነገር ይላሉ ማለት ሰራተኛው የማይወደውን ስለሚሰራ ሰኞ ሲበራ ደግሞ መጣው ብሎ ስለሚፈዝ ነው ሊደርሺ ፕሮግም ድርጅቱ ከላይ ያሉት ሰዎች ችግር ነው እንጂ ሰውየው ችግር አይደለም ግን ደስ የሚለው ምንድነው ሲኦ ራሱ ብላክ መንዴ ነው የሚለው ስለዚህ እኛ ምን ነው ዋይት መንዴ ቲና ውስጥ አሁንም ይደውሉኛል ወጥቻ ለ አምስት ዓመት ሆኛል ሰኞ ለት ሱፍ ሳይለብስ አንድ ሰው ከመጣ ይደውሉልኛል ደንግጦ ይደውላል ራሱ ያለበሰው ደንግጦ ይደውላል ኤርሚ ደንግጬ ኮ ሱፍ ሳለብስ መጣው ይላል ሴት ከሆነች ደግሞ ፎርማል ልብስ ነው መለስ ያለባት እኔ ከቤቴ ስወጣ ልክ ከቤቴ ስወጣ የቤቴ ስራ ሸዳውን አድርጌ ነው መጣው መኪናው ስገባ ስራ እስክደርስ ድረስ ምሰራውን ስራ አናላይዝ እያረኩ ነው ሄደው ልክ ቢሮ ስገባ ኦርደር ጀምራል እና እናንደ ጊዜ ይሄ ልጅ ቅሞ ነው እንዲህ በጠዋት የሚመጣው ይላሉ ምክንያቱም ሰው የሚጀምረው ስራ አራት ሰዓት ነው ምክንያቱም ትላንትና እንዴት አለፈ እንዴት ሆነ ኢትዮጵያ ውስጥ ምን ፈነዳ ምናምን ብሎ አይቶ ነው የሚጀምረው አራት ሰዓት ይሆናል ሁለት ሰዓት ልክ ገና ከበርስ ገባ ሴክሬታሪዋን ነማገኘው ከሷ ጀምራለሁ ስራ ማለት ነው ምክንያቱም በሆል እየነዳው ስራ እያሰብኩ ነው የሚሄደው ቢሮ ውስጥ ገባ ስራ ዜሮ ዜሮ ስራ ጀምራለሁ ማለት ነው ስለዚህ ምን ካልቸር ቢልድ አደረግን ሰኞ ሰኞ ቢሮ ውስጥ የሚገባ ኮት መልበስ አለበት ሴት ከሆኑ ደግሞ ፎርማል ልብስ ይሄ ምንድን ነው ጊዜ አላቀም ሰብኮንሽስሊ የሚሰራ ስራ አለን አይገባኝ ምንድን ነው ልክ ኮት ሲለብስ ገና በቃ እንደሆነ ያስባል ቢሮ ሲገባ ሁሉም ደስ የሚል ያለው ቀጥ ያለ ያ ኢምፓክት አለው በአዲስ ሙድ በአዲስ ኢነርጂ ከዛ ሴክሬታሪው ደግሞ በጣም ጎበዝ ነበረች ምንትል ነበረ ዛሬ ቀሉ ደስ ይላል ብላ በየ ታስቀምጣለች ከፍቶት የመጣ ደስ ይለዋል ግዴታው ነው ያን ካልቸር ቢውልድ አደረገ ካምፓኒን የሚይዘው የምንፈጥረው ካልቸር ነው እንጂ ደሞ ስለከፍል ነው አደለን እኔ ኢስት አፍሪካ ስሰራ አንድ ዓመት ተኩል ኦቨር ታይም ኖት አንድ ዓመት ተኩል የመጀመሪያው ስድስት ወር ብቻ ላይ የተከፈለኝ ከዛ በኋላ ሶስት ዓመት ተኩል ያገለገልኩት ሶስት ዓመት ያለ ነው ያገለገልኩት እስካሁን ድረስ አለቆችን አመሰግናቸዋለሁ ወድጀው ነው የምሰራው? ለምን አለቆች ጥሩ ስለነበሩ ስለዚህ ድርጅትን መጥፎ ወይም ጥሩ የሚያደርገው አለቃው ነው ሪስፖንሲብል ባለቤቱን ጨምሮ ስለዚህ እናንተ ድርጅት ስትመሰርቱ ሪዝ ኖ ብላክ መንደይ ሹድ ይት መንደይ ምክንያቱም ሰዎች አርፈው ሲመጡ ኢነርጂያቸው ፉል ሆኖ ነው መምጣት ያለበት እንጂ እንዴት አርሰናልን ይዞት ይመጣል እንዴት የቤቱን ጭቅጭቅ ይዞት ይመጣል ሰኞ ለት ማይንድ ሪፍሬሽ አርጎ ነው ብዙ ሰው ደግሞ እኔም አድርገዋለሁ ፓርታይም ቅዳሜ ና ወድምና ምንሰራ እና ዲዝ የሆነ ነምንመጣው ማለት ነው እኔ ፓርታይም ከምሰራ ድርጅቶች ውስጥ በረም አንድ ስላይድ ነበር አጥፍቸው ነው የደሞዜን ስኬል ማለት ነው የደረስኩበትን ስኬል ምን እንደሚመስል የስ ካምፓኒ የስስ ፎርማል ይሄ ከዛ ውጪ ቦርድ እያማከርኩ የማገኘውን ሳይሆን ፎርማል የደሞዝ ሂደቴን ስላይዱን ከአሸጋኮ መስራት የሚከብደው ስላይድ ትንሽ አድርጎ በረንብ ነው የሚያወራው የእኛ ስላይድ ደግሞ ሀያ ምናምን ነው ከሲበዛብኝ ራሽ ቆጣኛል ብዬ ቀነስኩት እንጂ የደሞዜን ስኬል ሰርቸው ነበረ ስፔሻ ሰራተኛ እኔ ጋር ባለፈው እያወራን ነበረ ቢዝነስ ተቀጥሮም ቢዝነስ መስራት ይቻላል ሰርቆ አይደለም ተቀጥሮም መስራት ይቻላል ድርጅቱ እየሰረቁ ሳይሆን ተቀጥሮ መስራት ቢዝነስ ይቻላል ለድርጅቱ ሰርቭ እያደረጉ መወራረድ ይቻላል አንድ ያደረግኩት ነገር ምንድን ነው አንድ ድርጅት ሊቀጠር ሄድኩኝ የዛሬ ስንት ዓመት ና ደሞስ ተነጋገረን ከተነጋገረን በኋላ አንድ ሚሊዮን ብድር አለብኝ ስለዚህ አንድ ሚሊዮኑ መክፈል ትችላለ አለ ኔ ምን አገባኝ ያንተን ብድርን የምከፍለው ምን አለበት እሰራላለት ከሸፈ ኔክስት ከምፓኒ ከሶስት ጠቃሚ በሰ ሞዳሊቲውን ለወጥኩት እሺ ብዬ ገባው ከምፓኒ ውስጥ ሶስት ወር ፐርፎርማንስ ያሳየኋቸው አንድ ሚሊዮን ዳላለብኝ ትከፍላለ ካለበለዛ አውጣለሁ ከፈለ በሁለት ቀን ውስጥ ዘጋው የባንኩን ማለት ያ ማለት ምንድነው ወርዝ አረጋለው ማለት ነው እኛ በሾች መጠየቅ አንችልም ኳስ ተጫዋች ብቻ ነው እንደ የሚፈርመው ለፊርማ የሚከፈለው ተጫዋች ሰራተኛ ይከፈለዋል መጀመር አለበት ይህን ብሬክ ማድረግ ያለብን ለምሳሌ አሼጋ ተቀጥሮ ሲሰራ ቢዝነስ መስራት አለበት አንድ ሰው ማለት ቢዝነስን አሁን ብዙ ሰራተኛ ስንቀጥር ኒው ጀኔሬሽን ኔት የሚሉት ነገር አለ ደሞ ሲጠሩ ኔት ኔት ኬት እንዳመጡት አላቀም እኛ ግሮስ ምናምን ብያለን ነበር ምንጠራው ማለት ምንድን ነው ብር እንጠይቅ ግን እናወጣለን ወይ መጀመሪያ ምንድን ነው የሚሽ ቅድም አሴት ብያቸውሉ አደለ አሁን አንድ ሰሞን የሆነ ቦታ ላይ አዲስ ተመራቂዎች ናቸውና አሴት አላችሁ ወይ ንብረት ረኛ ምን ንብረት አለ ምንም ንብረት የለንም አሉ ንብረት ከሌላችሁማ በቃ አታውጡ ማለት ነው አሴት ማለት ቅድም ብያቸኋሉ አደለ ፊቸርም ብር የሚያስገባ አሁንም ብር የሚያስገባ አንድ ሰው ጥሩ ኖሌጅ ካለው አሴት አለው ማለት ነው ሜቢ ከድርጅቱ የበለጠ በአለም ላይ ጃይንት የሆነ ካምፓኒዎች እዚህ ድርጅት ትልቅ ካምፓኒ ከሚያተርፈው በላይ ደሞዝ ይከፈላቸዋል እና ድርጅት ውስጥ ተቀጥረን ስለሰራን ወይም የራሳችን ካምፓኒ ስለከፈትን አይደለም ጥሩ ሳንቲም የምናገኘው ድርጅቶች ውስጥም ሰርቭ በማድረግ ሰርቭ ማድረግ ምን ያህል ቫሉ እንደሆነ ቴዎሪ አይደለም ማወራው አምስት ዓመት የእውነት አገልግያለሁ ማገልገሌን ደግሞ አይቆጨኝም በረንብ አገልግያለሁ በረንብ አገኝቼበታለሁ እና ያን የሆነው ደግሞ ድርጅቶች ውስጥ ካልቸር ስለነበረ ነው ስለዚህ ጥሩ ሰራተኛ ለማግኘት ጥሩ ካልቸር ይኖራል ጥሩ ሰራተኛ እንድንሆን ደግሞ በረንብ ሰርፍ እናርግ ሰርቭ ሳናደረግ ብር አንጠይቅ ምክንያቱም ነገ የደሞዝ ጥያቄ ደግሞ ልናስገባ ነው ማለት ነው ያ ሳይሆን እኛ እናወጣለን ወይ አሴት አለን ወይ አሴት ያለው ሰው ሁሉ ጊዜ ውድ ነው ስለዚህ የሚሸጥ ምን ነገር አለን እኛ ውስጥ የእኛን ኮር ኮምፒተንሲ ምንድን ነው ሰራተኛ እንሁን የቢዝነስ ሰው እንሁን እና እዛ ላይ ፎከስ ካደረግን ካምፓኒ ላይ ካልቸር ቢውልድ ካደረግን ኢዚ ነው የሚሆነው እና ካምፓኒ ካልቸር ይሄ ነው ሌላው ምንድነው ፎርማል ንድ ኢንፎርማል ኮሚኒኬሽን ነው እንግዲህ ሪፖርት ስናደርግ በምንድን ነው የምናደረገው የፋይናንሻል ስቴትመንት ይቀርባል የፕሮዳክሽን ሪፖርት ይቀርባል ምናምን ሌላው ደግሞ ጎሲፕ አንዳንድ ሰው ጎሲፕ ነው የሚለው አንዳንድ ሰው ደግሞ ኢንፎርም ወሬ ነው የሚለው በእኛ ገር ሶኬቶች አሉ አይደለም በየድርጅቱ የሚያቃጥሩ አቃጥረውም ስልጣን የሚያገኙና ብዙ ሰዎች አሉ ደረጃ እድገት ያገኛሉ ደሞዝ አለቃቸው ወስዶ ሳይጋብዛቸዋል ምናምን የተለመደ ነው እኛ ጋር ጥሩ ነው እኔ እኔ ጥሩ ነው ምለው ለምንድን ነው ምለው ይህንን የሼር ኢትዮጵያን ኤክስፒሪየንስ ብንወስድ ጥሩ ነው ማለት ስፔሻ ለኢንተርፕርነርስ ማለት ነው እነሱ ምንድነው እንዴት ነው ማኔጅ የሚያደረጉት ድርጅቶቻቸውን ሶስት ናቸው ብዙዎቹ ለምሳሌ ሼር ኢትዮጵያን ታቆታላችሁ ወደ ሄዳችሁ ከሆነ አራት ካምፓኒዎች ያሉት ውስጡ ሼር ኢትዮጵያ ውስጥ አራት ካምፓኒዎች አሉ እያንዳንዱ አባት ልጅ ወንድም ሁለት ወንድምና አባት ነው ሊድ የሚያደርጉት ሁሉ ውስጡ ማለት ነው ኤቭሪ ቱ ዊክስ አላቸው ግን አይፎርሹ በጣም የሚደንቀኝ ነገር አይፎርሹም ማለት ምንድነው ለሊደርሺፕ ያስቸግራል አይደል 15 ቀን አንዱ ይመራል ሌላ ደግሞ 15 ቀን አንዱ ይመራል ሌላ ቀን እሱ በሶስት ሳምንት ነው አንዱ የሚደርሰው ከባድ ነው አይደለ እዚህ ሀገር ደግሞ አባትና ልጅ እየመሩ አባት ዱባይ ሄዶ ሲመለስ ኢንፎርሜሽን ምንም አይኖረው ነገር ግን ልጅ እከሌ ከሌ እኮ ነዳጅ ሰርቆ አገኘሁት ብሎ ዱባይ ደውሎ ይነግረዋል እኔ ሳስነጥስ ከሆላንድ ይደውሉልኛል ቪስማች ነው ኢንፎርሜሽን የሚለዋወጡት እኛ ጎሲፕ እነሱ በረንብ ነው የሚጠቅ ማለት ዱባይ ያለ አሜን ሆላንድ ያለው ሰው እዚህ እንዳለ ሙሉ ኢንፎርሜሽን አለው ስለዚህ ሲመጣ ምንም ማለት አሲፍ እንዳለ ነው ሙሉ ኢንፎርሜሽን አለው ስለዚህ ልክ እንደዛኛው ሊድ ያደርጋል ሶስተኛውም ሲመጣል ይሄ እንደ ካልቸር ይዘውታል ስለዚህ ሶስት ሶስት ነው የሚመራው ምንም ዲስትራክሽን የለም እኛ ገር ግን ሲኤፍኦ ለሲኦ ፕሮፐር ኢንፎርሜሽን አያቀብልም ከዛ ካምፓኒ ኮላፕስ ሲያደርግ ብቻ ነው የሚያውቀው እነሱ ትንፋሽ እኔ ካሳለኝ የኔሚስት ሚስት አሟት ደርሼ ከመጣ ሁሉ ኢንፎርሜሽን አላቸው ማለት ምንድነው አንዳንድ ጊዜ ባለፈው ሚቲንግ ላይ እዚ ዲስሽን ላይ ኔጌቲቭ ኤነርጂን እንዴት ፖዘቲቭ ኢነርጂ አይ ላቭ ኔጌቲቭ ኤነርጂ ብለን ዲስከስ አድርገን ነበር እና እኛ ወሬን በኔጌቲቭ ነው የምናውቀው ድርጅቶች የምንመሰረት ከሆነ ግን በፖዘቲቭ ብናደርገው ትልቅ ቫሉ አለው ድርጅታችን ይሄ በየዲፓርትመንቱ የሚወራውን ወሬ ፎርማል እንዲያደርጉት ብናደርግ ድርጅቱ እያተረፈም ጤነኛ ይሁን አይሁን በረንብ እናቀዋለንና እና የእነሱ ኤክስፒሪንስ ነውና ወሬ በጥሩ መንገድ ከወሰር ነው በጣም ትልቅ ኳሊቲ ያለው ግን እኛ ብዙ ጊዜ ያው ኔጌቲቭን ብቻ ስለምንወስደው ነው ሌላው ምንድነው ካምፓኒ ካልቸር በፊት በአምስት ዓመት አንዴ መታደስ አለበት እንደ ስትራቴጂክ ፕላን ይባል ነበረ አሁን ግን ኤቭሪ ትሪ ርስ ራሱ ካልቸር መታደስ አለበት የሚታደሰው ምንድነው አለም ያው እየተለወጥ ነዋል በፍጥነት እየተለወጠ ስለሆነ የምንሄድበት ስትራቴጂም ኒው ጄኔሬሽን አስተሳሰቡ በጣም እየተለወጠ ነው ቅድም እያወራን ቲያትር የሚያይ ወጣት አሁን የለም ለምን ቁጭ ብሎ መድረክ ላይ የሚተውኑት ሰዎች ተውነው ልክ ሌላ ሲን ሲመጣ መብራት ጠፍቶ መድረኩ ተቀይሮ ፔሽንስ የላቸው ስለዚህ ለእኛው ትውልድ እንደኛ ሁለ ፀጉር ላወጣው ትውልድ የነበረ ካልቸር እና ለአሁን ጄኔሬሽን ያለ ካልቸር የተለያየ መሆን አለበት ስለዚህ ኤቭሪ ታይም በሶስት ዓመት አንዴ ሪሻፍል ማድረግ ይኖርብላል ማየት ይኖርብል አንዴ ካምፓኒ ጥሩ ከሆነ ሁሉ ጥሩ ይሆናል ማለት አይደለም ኤቭሪ ታይም ዎች ማድረግ አለብ ያንን ካላደረግን አደጋ ይሆናል ብዬ አስባለሁ ሌላው ስ ቨሪ ኢንተረስቲንግ ለእኔ ማለት ነው ቲናው ላይ ዘጠኝ ዓመት ሊድ ስናረግ ካምፓኒዎችን በጣም የተጠቀምንበት የሰዎች ፓተርን ነው ይህን ዲስከስ ካደረግን በኋላ ቤታችሁ እዚሁም ቁጭላችሁ ቤታችሁ ሄዳችሁ ልጆቻችሁ ሚስታችሁን ፓተርን ምን አይነት ፓተርን እንዳላቸው ድርጅት ውስጥ ያለውን ፓተር በረንብ ብታየው ጥሩ ነው ቅድም ቲናው ሲኦ እኔ ፕላንት ማኔጀሩ ሜንንኮኒ ኮሎሪክ እና ፍላግማ አይነት ቼን ፈጥረን ስትሮንግ እድገት አሳየተናል ብያችሁ ነበር እና ይሄ ፓተር አሜሪካ ውስጥ የአሜሪካን ገቨርንመንት ሰራተኛ ለመሆን በዚህ ፓተርን ነው የሚጠቀሙት የአሜሪካ የስልላ ድርጅት ለመግባት በዚህ ፓተርን ነው የሚጠቀሙት አስተውላችሁ ከሆነ ኢንተርናሽናል ድርጅት የተቀጠረ ሰው ካለ ፎርም ሙሉ ሲሏችሁ ረጅም ዋም ማለት የማይገናኝ ከእናንተ ማለት ከምትፈልጉት ነገር ጋር የማይገናኝ ያ ምንድን ነው የእናንተን ፓተርን እየፈለጉ ነው ማለት ጥያቄዎቹን በድግግም ፓተርናችሁን ነው የሚያውጡት ከዛ ጥያቄዎች ውስጥ ሀያ 30 ፔጅ ያስሞሏቸዋል የሚያስሞሏቸው ምንድን ነው ለስራው አስፈልጉ አይደለም ፓተርኑን ነው የሚፈልጉት እነሱ የተማራችሁትን ትምህርት አይደለም የእናንተን ቢኤ አይደለም የሚፈልጉት የእናንተን ፕሮፌሽናል ኳሊቲ አይደለም የሚፈልጉት ስትማሩ አውቃችሁም ሳታውቁትም ፈልጋችሁትም ሳትፈልጉም ተምራችሁ ሊሆን ይችላል ይሄ ሰውዬ ግን ምን ላይ ነው ጎበዝ የሆነው የሚለውን ፓተርኑን አይተው በደው ለዚህ ነው ውጭ ሀገር ብዙ ሰው ሲሄድ የተማረው ትምህርትና የሚሰራው ስራ ብዙ ጊዜ የተጣረሰ ነው ከምፓኒው ላይ ውጭ ዓለም ላይ ሲቀጠር የሚቀጠሩ ተማሪዎች ማለት ነው እና ይህንን ፓተርን አንደርስታንድ ማድረግ እኛ አቶ ተስፋ የድርጅቱ ባለቤት ቲናው ስንሰራ 9 ዓመት በጣም ነው አያጋጨንም አያጋጭንም ባይዞ ይህንን ጉዳይ እቤቴው በፊት ከባለቤት ጋር እንጋጭ ነበር አሁን አንጋጭም ምክንያቱም እሷ ፍላግማነች ነች እኔ ሜኒን ጊዜ የሆነ ነገር ስናደረግ አንተ እንዲህ ሲሎንክ አንተ በቃ ለዛ ነው ብለን እናልፈዋለን ማለት ነው እና ለቤት ለልጅ ይጠቅማል ማለት ነው ሜኔንኮኒ ከለሩ ኢንቴንሽናል እንደዚህ የተደረገው ስለ ከለሩም እናወራለን ሳንጉ ሜኔንኮኒ ኮሎሪክና ፍላግማ በሚል ያለው ኮሎሪክና ሳንጉ ያላቸው ባህር ያላቸው ሰዎች ኤክስትሮቨርት ናቸው ፍላግማ ና ደግሞ ያሏቸው ሰዎች ደግሞ ኢንትሮቨርት ናቸው በዚህ ጎን ያሉት ደግሞ ሜኔንኮኒ ኮሎሪክ ታስክ ናቸው ሰውኛ አደሉም ማለት ነው ታስክ ናቸው ፍላግማ ሳንጉ ደግሞ ፒፕል ኦረንትድ ናቸው ሰውኛ ናቸው ይህንን ባይዘ ላለፉት ሰባት ዓመት ነው የሰራውበት ና ፐርት ለብዙ ሪሌሽንሽፕ ማለት ነው በአማርኛ ምን እንደዚህ ተብሏል ኮሎሪክ ማለት መሪነህ ማለት ነው ሜኒን ደግሞ ፍትህ ወይም ፍጹም የሆኑ ሰዎች ናቸው ሳንጉ ደግሞ በቢጫ ያለው ደስታው ማለት ነው ፍላግማ ደግሞ ማለት ሰላሜ ማለት ነው በፒክቸር አስቀምጥልኝ ብትሉኝ ሰላሜ ወይም ፍላግማ የሆነ ሰው በፒክቸር ሪፕሬዘንት ባደርገው ቢች ዳር ያለው ቁምጣ ከለርፉል የሆነ ቁምጣ ለብሷል ተኝቶ መጋዚን የሚያነብሰው ማለት ነው ማለት ምንድን ነው ፍጹም የሆነ ቴምፕሬቸር ያለ ወይም ደግሞ በተፈጥሮ ስቴብል የሆነ ሰው ማለት ነው ሳንጉ ደግሞ ማለት ምንድን ነው አንድ ፕላትፎርም እንጠቀም ለምሳሌ ሁለት ልጅ ይኖራቸዋል አንዱ ሳንጉ ሊሆን ይችላል አንዱ ሚኒንኮኒ ሊሆን ይችላል ነገ ጠዋት በርዝደይ ጓደኛ ቤት አለ ብላችሁ ብትነግሩ ሳንጉ ምን ያደርጋል ፓንቱን ሳያደርግ ፓንቱን እያሽከረከረ ሶፋ ለሶፋ ሊዘል ይችላል ሚኒንኮኒ ምን ሊያደርግ ይችላል ኢርሊን ሞርኒንግ ልብሱን ለብሶ ተጠንቅቆ ወንበር ለቁጭ ብሎ ጌም የተጫወተ ታገኙ ትችላላችሁ ልክ አባት ሲገባ ሳንጉን ምን ይለዋል እንደ ወንድምህ ፕሮፐርሊ ለብሰ አጠብቀኝም ነበር ምን አይነት አስቸጋሪ ልጅ ነው ይላል እነዛው ልጆች በግድ ያስለብሰውና ሳንጉን ምክንያቱም ሳንጉ ለጓደኞቹ ይደውላል ዛሬ በርዝዴ ሌር ነው ዛሬ ደስ ሊል ነው ብሎ ይውላል እነዚህ ልጆች ወስደ በርዝዴ ቤት እንወስዳቸዋለን ስንወስዳቸው ሜኔንኮኒ እንደለመደው ግስጥ ብሎ ቁጭ ብሎ ኦዲየንሱን ያያል ምናምን ሳንጉ አሁንም ፈን ይፈጥራል ሁሉም ሰው ይወደዋል አሁን ደሞ እንዞርና አንተ እንደ ወንድማ እንዴ ምን ያፈዛን እንላል ችግሩ የልጆቹ አይደለም የአባትየው ነው የልጆቹን ፓተርን ወይም ባህሪ መረዳት ነው ስለዚህ ለዚህ ልጅ የሚሆነው ምንድነው ለዛ ልጅ የሚሆነው ነው ነው ሳንጉ በተፈጥሯቸው የመድረክ ሰዎች ናቸው የመድረክ ሰዎች ዘፋኞች መድረክ መሪዎች ምናምን ናቸው እና ፈን ይፈልጋሉ ክሊር የሆነ ነገር ወንዴ ሁሉ ጊዜ ማለት አሳይደን እንደ አዲስን ነው የተዋወቅኩት ማለት በጣም ፈን ነው እዚህ እንደምናየው ሲሪየስ አይደለም እና ሳንጎች ሁሉጊዜ ጭንቅ አይወዱ አዲስ ነገር ሁል ጊዜ ደስ ይላቸዋል እዛ ያሰመርኩበት አለ ብሌን ፈን ናቸው ከእንደገና ናቸው በጣም ህይወትን እያጣጥሟታል ፍላግማ ደግሞ ለየት የሚሉት ምንድነው? ነው ኢቭን ቴምፕሬቸር ያላቸው ለምሳሌ አገር መጥፎ ስትሆን ፍላግማ መሪ ነው የሚያስፈልጋት ምክንያቱም የፈለገ ጦርነት ካምፓኒ ቢከስር ችግር ላይ ብትሆን ቴምፐራቸው ያወርዱ ስቴብል ናቸው ማለት አይሰማቸው ማለት አይደለም ተፈጥሯቸው ስቴብል ነው ሳንጉል ያለቀ ትዚላችሁ እንደሆነ ኮሮና የጣሊያን ፕሬዚዳንት ኮሮና ሰው ሲሙት ሲያለቅስ ነበር አስተውላችሁታል የጣሊያን ፕሬዚዳንት ሰዎች ያለቁብን ያለቅስ ነበረ ቢካ ሳንጉ ሽብር አይችልም ይጨንቀዋል ስለዚህ ሁል ጊዜ ነገሮች ጥሩ ባልሆኑ ታይም ፍላግማዎች በጣም ቴምፕራቸው የተረጋጋ ነው ከእንደገና ሜኔንኮኒ ደግሞ በጣም ፍጹም መሆኑ የሚፈልጉ ናቸው ምን ይወዳሉ ቻርት ግራፍ በጀት ምናምን በጀት የለም በጀት አለ ፕሮግራም አልያዝንም ሲምፕሊ የሜኔንኮኒን እጮኛሞ ተጣበሱና ቢች ዳር ሄደው ወይን ሊበሉ ተቀመጡ ከዛ ሳንጉነች ሚስቱ ብድግ አረገና ወይኑን ብጭቅ አርጋ ስትበላው ተቆጣ ከዛ ሄዶ ኖ ወይን ኮ ሲቀነጠስ እንደዚህ ነው በስርዓት መቀስ አውጥቶ መቀስ ቆርጦ ለሱ ትክክል ነው ለእሷ ግን እብደት ነው ኮሎሪክን ብንወስድ ደግሞ ሁል ጊዜ ከፊት መሆን ይፈልጋሉ ለምሳሌ በሰፈራችን ነጭናጭ አሮጌቶችን ሁሉ ጊዜ የሚናገሩ ከቤት ገና ከውጭ ሲመጡ አንቺ ድስቱን ትናረግሽ ነው ለእነሱ ምንድነው የሚሰራ ስራ መስጠት ነው ሰፈር ውስጥ እንደዚህ የሚጮሁትን የሆነ ክፍለ ከተማ ውስጥ የሆነ ስራ መስጠት ነው ሲሪስ የእውነት ነው ልጅ የሚያደርጉት? መሪ ባህር ያለው ሰው ድርጅቶች ውስጥ ሲኦ ፍላግማ ሆኖ ልምራ ቢለው በጣም ነው የሚከብደው ይጋጫሉ ምክንያቱም የተፈጠረው እንዲሰማ ነው እንጂ እንዲሰማ አይደለም ስለዚህ ሰራተኛ ስክሪን ስናደርግ ምን አይነት ባህሪ ነው ያለው የሰውዬ ለምሳሌ ቅድም ባነሳውት ፕላትፎርም ማርኬቲንግ ዲፓርትመንት ሰው ለመቅጠር ኮለሪክ ብናመጣ ዲለር ነው እንጂ ፕሮሞተር ሊሆን አይችልም ኮንቪንስ ማድረግ ይችላል አላማ አለው ባላማ ነው የሚያወራው ሄዶ ዲል አድርጎ አሸንፎ ይመጣል ሳንጉን ብንልከው ደግሞ ጨዋታ ነው ማለት ከሰውየው ጋር ስለ አለባበሱ ስለ አርሰናል ስለ ቸልሲ ስለ ሙቪ ምናምን ያወራዋል። ያስፈልጋል ቢካዝ ፕሮሞተር ከዛ አናለቲካል በሚለው ደግሞ ሚኒንግ ነው መግባት ያለበት ምክንያቱም እንትን ይወዳሉ ደስ ይላቸዋል አናላይዝ ያደርጉት ችግርን ማየት ይችላሉ ለምሳሌ ሰውን መረዳት በጣም ቀላል ነው። ማለት ደሳለው ከፋው በጣም በቀላሉ መረዳት ይችላሉ እና አለምን የሚዘውሯት ወይም ደግሞ አለምን የሚያንቀሳቀሳት ሚሊንኮሌዎች ናቸው መሪዎች አስተውላችሁ ከሆነ መሪ የሆኑ ሰዎች በኮንዲሽን ነው የሚመሩት ሜኔንኮኔዎች ደግሞ በህግና በፕሮሲጀር ነው የሚመሩት ብዙ ጊዜ መሪዎች ህግ ይጥሳሉ አደለም ባህሪያቸው ነው መጮህ የለብንም ምክንያቱም በኮንዲሽኑ ባለው ኮንዲሽን ነው የሚወስኑት እንጂ በስርዓት በደንብ አይደለም አንድ ፕላትፎርም ልንገራችሁ ሼር ኢትዮጵያ እያለን በየሳምንቱ ሚቲንግ ነበረ ሚቲንግ ላይ ችሩ የኤምፕሎይ ሊያውት ሊያውት ያደረጉት ወይም ደግሞ ሰራተኞች በረሃቸው በድርጅቱም ሪፖርት ያደርጋል እና አንድ በተከታታይ ወራት ሁለት በጣም ጎበዝ የሆኑ ልጆች ይባረራሉ ይባረሩና ሪፖርት ያደርጋል ከዛ ጀስቲፋይ ያደርገ ሲባል ህጉን ተከትሎ ሙሉን ሪፖርት አደረጋል ምክንያቱም ድርጅቱ ካስቀምጠው ውጭ ይህን ያልቀርቀርተዋል ቀርቀርተዋል ኮሚኒኬሽናቸው በጣም ፑር ነው ምርት አበላሽተዋል በተደጋጋሚ ማስጠንቂያ ተሰጥቷቸዋል በህጉ መሰረት ልክ ነው እነዚህ ልጆች ደግሞ ድርጅቱ ሉዝ ማድረግ የለበትም እና እኔው ተባለና ኤርሚያስ አንተ እና አናገራቸው ተባለ ልጆቹን ጠራኋቸው ምንድነው ሲባል እንደ አጋጣሚ ወንድና ሴት ናቸው የተባረሩት ከዛ ቼክ ሳደርግ ለካስ ባሌና ሚስት ናቸው ከዛ ሴቷን አስወጥጠዋትና ወንዱን በር አስገብቼ እንደ ወንድ እናውራ አልኩት ዋትስ ስንለው በቀት ዳራችን በጣም ጎበት ሰራተኛ ነበረ ቤቱ እሳት ስላለ ቤቱ እዚ ስራ ቦታ ሲመጣ ከሰራተኛ ጋር ይጣላል ከበታች ሰራተኛ ጋር ይጣላል ያለ ህይወት ኖረ እሷም ልክ እንደዛ ስለዚህ በህጉ መሰረት መባረር አለባቸው ከዛ ለምንድነው እንደዚህ የሆንከው ስል ለካስ ሴክል ችግር ነው ምንድነው ሼር ውስጥ አንድ ካልቸር ምንድነው እሁድ የሚባል ቀን የለም ሰኞ የአንተ ረፍት ሊሆን ይችላል እሁድ የሌላኛው ሊሆን ይችላል ማክሰኞ ሌላ ይችላል ሚስቶቹ የረፍት ቀን የተለያየ ነው ስለዚህ ተገናኝ ማለት ነው ይህንን ኤችአሩ ባልና ሚስት መሆናቸውንም አያቅም ስለዚህ ደሪዝ ኖ ሎ ኮንዲሽን ብቻ ነው የሚሰራው አይደል ከዛ ምን አደረግኩት ልጁን ትረራቸው ሊፈርስ ነበር ኦልሞስት ምንድን ያደረግኩት ሽፍቱን አንድ ቀን አረኳቸው ሁለቱም ሰኞ ኦፍ ደይ እንዲሆን ስራቸው በስራቸው ሱፐርቫይዘሮች ናቸው አስቀመጥኳቸው ስቲል እስካሁን ብዙ ልጆች ወልደዋል እየሰሩ ነው ያሉት ማለት ነው ፖይንት ኢዝ ሰው ስንቀጥር ኤች ኤችር ስለሆኑ አይደለም እንቀጥረው ወይም ደግሞ ኤች ኤር ስፔሻላይ ስላደረገ አለም እንጥረው ማለት ችግሩን ወደኋላ ሄደን ነው ማየት ያለብን እነዚህ ልጅ አሁን የሴክል ችግር አለብኝ ብሎ የሚያወራ ወንድም ሰውለወንድም ሴምልይዘ እነሱም አያውቁትም ነበረ እንዳ ሰብኮንስ ነው የሚናገሩት ግን በርዘ ግቼ እንደወንድ ሳውራው ነው በኋላ ችግር እንደሆነ እሱም የተረዳው አያቅም ማለት ቢሮ መጥቶ ይነጫነጫል ምን ለምን እንደሚነጫነጫ አያቅ ያ ማለት ምን ለማለት ፈልጌ ነው ሰው ስንቀጥር በቦታው መሆን አለበት እና የነዚህን ፓተርን አንደርስታን ካደረግን ቤታችን በጣም ሰላም ይኖረናል ማለት አንድ ልጅ ለምን መጥፎ ለምን ጥሩ ለምን ኃይለኛ ለምሳሌ በጣም ኃይለኛ የሆኑ ልጆችን ህብረተሰቡ አይፈልግም ማለት ቀዣ ምናምን ነው የሚባለው አይደለ አንዳንድ ልጆች ስዩ ሶስት ሁለት ዓመታቸው እየተጫወቱ እነሱ ከፊት ናቸው ሁሉም ሰው ከኋላ ነው ኮለሪክ ዲልት ነው ለምሳሌ ግሬሲ ያላቸው ልጆች አክብሩኝ ብለነው ንዲየሚታከብሯቸው ማለት ተፈጥሮ እንደዛ ስለሆነ ነው እጻሌ ሶስት ዓመት ኖሮት የሚጫወቱ ልጆች ሁሉም ከኋላው ናቸው ወይም ደግሞ እሱ ተከታይ ነው ወይም ደግሞ ሁል ጊዜ ፈን የሚፈጥር ነው ወይም ዲስትራክት የሚያደረግ ነው ስለዚህ ያንን ፓተርን ተከትለ ዘ ይሄ እነዚህ ይስተካከላል ልክ አሁን አሼ እንደሚለው ፓራዳይም እንደሚስተካከለው ይህም ይስተካከላል ቲና ውስጥ ዘጠኝ ዓመት ስንኖር ፍላግ ማሳወዬ ነበረ ሲጽፍ በጣም ነው የሚደንቀው ማውራት አይችልም ከዛ ስሩ ደ ፕሮሰስ ምን ሆነ የሆነ ማለት በስራ ልምምድ ማለት ነው ስለሚፈልገው ሚኒንኮኒ መሆን ስለሚፈልግ በፕሮሰስ ያንን ፓተርን እየተከተለ ቀስ እያለ ከሶስት ከአራት ዓመት በኋላ ሚኒንኮኒ የሆነ ቁጭ ብዙ ሰው ሚኒንኮኒ የሆነ ይመስለዋል ግን ኖርማሊ ሂዝ ፍላግማ እና ለድርጅታችን ምን አይነት ሰራተኛ ምን ቦታ የልጆቻችን ፓተርን ምንድን ናቸው ባለቤቴ ለምን ትረዳኛለች ለምን አትረዳኝም በየቤታችሁ ስትሄዱ ፓተርኑ ግልጽ ብሎ ይታያቸዋል እና ዋንስ ያንን አንደርስታንድ ቤታችን ሰላም ነው የሚኖረው ድርጅታችን ሰላም ነው የሚኖረው የምንቀጥረውን ሰው እናቃለን ፓርትነር የምናረገውን ሰው እንቀጥራለን። ኮሎሪክ የሆነውን ሰው ቀጥሮ ማሰራት በጣም አስቸጋሪ ነው ድርጅቶች ውስጥ አመፀኛ የሚባሉ ሰዎች የሉ እሺ ማይሉ ግን እሺ እንደማይሉ እነሱ ማያቁ በቃ እነዚን ሰዎች መረዳት ነው ፈንፈጥሮ አንዳንድ ሰው ቢሮ ውስጥ መቀመጥ ሲገባው ሌላ ቢሮ ሄዶ ሲያወራ ልታገኝ ትችላላችሁ ይጨንቀዋል ረጅም ሰዓት መቀመጥ ይጨንግረዋል ስለዚህ ሄዶ ሌላ ቢሮ የሆነ ነገር እንደዚህ ሆኖ እንደዚህ ሆኖ ሊያወራ ይችላል ኮለሪክ አጠገቡ ከሆነ በጥፊ ሊመተውሉ ይችላል ምክንያቱም ታስኮረንትር ናቸው ሰዋዊ አደሉ ስለዚህ ምንድን ነው እነዚህ ፓተር ኮለሪክ በእሳት ፍላግማ በውሃ ሳንጉ በነፋስ ሚኒንግ በመሬት ማለት ይሄንን አንደርስታንድ ስናደርግ በጣም ብዙ ነገር ይቀላል ብዬ አስባለሁ እነዚህ ናቸው ፓተርኖቹ ንኪ